ይህን ስጦታ ስለሰጠኝ በጣም አመሰግናቸዋለሁ። እኛም ዝም ብለን የፍቅራችንን እንግለጽ ብለን ነው። ምክንያት ደንብ ሊያስከብሩ እየሄዱ ነው። እነሱን ጋር እስኪ ሮጥ ሮጥ ብለን እንጠይቃቸዋለን። ሁም በዛው ከኛ ጎን ነው እንድተባበርልን ጭምር ለማሳሰብ እወዳለሁ። አመሰግናለሁ። ምን ማገልገል ኔ ያለው እናመሰግናለን። በድጋሚ ለእኛ ደህንነትም ስለምትቆሙ እጅግ አድርገን እናመሰግናለን። እናመሰግናለን ስለጠየቃቸው። መልካም ጊዜ። ሰላም ሰላም፣ ውድ የእናውጋ ከናሁን ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? ውድ ተመልካቾቼ ዛሬ እንደምታውቁት ለስራ ከወጣው ሰንበት በት ብያለሁ። አሁንም አንዳንድ ቦታ እየተዘዋወርኩኝ ነው። ዛሬ እንደምታዩት አሁን ባለውበት ከተማ የገበያ ቀን ነው። ሾኔን ያለሁት ብዙ ቱር እንደሚሰራም በነበረን ቪዲዮዎች ነግሬያቸዋለሁ። ዛሬ የገበያ ቀንም ነው። ይሄ ገበያም እንደምታውቁት በማዕከላዊ ኢትዮጵያ መጀመሪያ ጥናቱ እንደተደረገ በደቡብ ክልል በነበረ ሰዓት ላይ በግዝፈቱ አምስተኛ የሆነው ገበያ ነው፣ አረብ ገበያ ነው። እናም ዛሬም እንደምታዩት ትራፊክ ፖሊሶች አሉ፣ መንገድ ትራንስፖርቶች አሉ፣ የተለያዩ እንትኖችን የአቅማችን ዞር ዞር እያልን ቲንክ ዩ እንላቸዋለን። ምክንያቱም ህዝብን ስለሚያገለግሉ እናመሰግናለን እንላለን። በስራቸውም አሉ፣ ስራ ላይ ነው ያሉት። አሁን ያለነው ከተማ ውስጥ ነው። ኦልሬዲ የገበያ እንቅስቃሴ የሚደረግበት ቦታ ላይ ነው ያለነው። አሁን እኛም እስቲ እነሱ ጋር ለመሄድ እንሞክራለን። ሙ ተከተሉኝ እስቲ። ውድ ቤተሰቦች እንደምታውቁት ቅድም እንዳልኳችሁም ዛሬ የገበያ ቀን ነው። ግርግሩ የሚያስፈራል። እስቲ እንደምታውቁ እስቲ አንድ መንገድ ትራንስፖርት አካል አግኝቻለሁ። እሱም እዛ እንትን እያለ ነው። እስቲ እሱንም ቴንኪው ለማለት እንሞክራለን። ኑ ተከተሉኝ እስቲ። ውድ ቤተሰቦች እስቲ አንድ ሰው አለ፣ እሱንም እናመሰግናለን እንላለን። አባ እስቲ ህዝብን ስለምታገለግሉ በጣም ነው የምናመሰግነው። ስለምታገለግሉን እጅግ አድርገን እናመሰግናለን። ዛሬ ገበያ ቀን ነው፣ ዞር ዞር ብለን እያየናችሁ ነው። እስቲ ስምህን አስተዋውቅልን። አመሰግናለኝ። ስሜ መቻል ማቴዎስ እባላለሁ። የሾኔ ከተማ አስተዳደር መንገድ ዳይነት ቁጥጥርና ክትትል ባለሙያ ነኝ። ያው ዛሬ እንደ አካባቢያችን ገበያ ቀን ነው፣ አርብ ገበያ ቀን ነው። እዚህ በጣም ደንብ እያስከበረ ነው የምንገኘው። በተለይም ትራንስፖርት ደንብ ላይ ያው በተለያዩ ባጃጅ ባለሶስት እግር እና ተጨማሪ ደግሞ ባለ አራት እግር የደረቅም የህዝብም አለ። ገበያ ቀን እንደመሆኑ መጠን ብዙ ፍሰቶች አሉ። በተለይም አደጋ እንዳይደርስ ቁጥጥርና ክትትል እያደረገን እንገኛለን። እሺ እናመሰግናለን። እስቲ ምን ያህል ዓመት አገለገልክ? አዎ በዚህ በትራንስፖርት ዘርፍ ላይ ያው ማገልገል ከጀመርኩኝ ከሶስት ዓመት በላይ ነው። ኦኬ ሶስት ዓመቱ ሆኗል። እሺ እናመሰግናለን። ያው ዛሬም እንዳልኳቸው ህዝብን ስለምታገለግሉ እናመሰግናለን በማለት ዞር ዞር ዋል እየጠየቀን ነው። አመሰግናለኝ። አሁን በከተማችን ላይ በተለይም ብዙ ስራ እየተሰራ ነው። ከዚህ በፊት ባለሶስት እግር ባጃጅ ላይ ያው ሶስት አራት መጫን ነበረ። አሁን ግን ህጉ የሚፈቅደው ሶስት ሰው ነው እና አደጋም ቀንሷል። ከታሪፍ በላይ በማስከፈልም ህዝቡ ሲበደል ነበረ። ያን ደግሞ ህጋዊ አድርገናል። ህጋዊ አድርገን እየሰራን እንገኛለን። ህዝቡ ደግሞ እርካታ አግኝተዋል በዚህ ጉዳይ ላይ። እናመሰግናለን። በሌላ ቪዲዮ እንገናኛለን። አመሰግናለኝ። መልካም ቆይታ። ተከተሉኝ ቤተሰቦች። አሁንም ሌላ ቦታ እንሄዳለን። አንዳንድ ሰዎችንም እንጠይቃለን እየዞርን። እስቲ ውድ ተመልካቾቻችን እንደምታዩት አሁንም ዞር ዞር ብለን አንዳንድ የትራፊክ ፖሊሶችንም እንትኖችንም እናወራቻለን። ተከተሉ እስቲ። እንደምታዩት እዚህም አንድ ህግ አስከባሪ አለ። እሱንም ልናወራው እየሄድን ነው። ምክንያቱም እዚህ እየሰራ ነው። ህዝብን ማገልገል ላይ ነው ያለው፣ እየቀጣ ነው ያለው። ዛሬ ያዝነው ባይ ፍቅር ዋ ነው፣ ፍቅራችንም ልንገልጽ ነው። ግርግሩም ያስፈራል ያለው ነገር። እስቲ እኔም ስራ ላይ ነው የሚገኘው። እስቲ እሱንም ቴንኪዩ ለማለት እንሞክራለን። ስራ ላይ ነው ያለው፣ ምንም ልናደርግ አንችልም፣ እንታገሳለን። ቤተሰቦች
ሰላም ነው። እግዚአብሔር ይመስገን። ህዝብን ስለምታገለግሉ እናመሰግናለን እያልን ዛሬ ያቅማችንን ፍቅራችንን ልንገልጽ ነው። ያው እቺን ያዙልኝና ያው በጻህም ዛሬም ገበያ ቀንም ነው። እስቲ በቅድሚያ ስሙትን መተከል ሪሰፕተር በቀለ ባላለው። ኦኬ። የሾኔ ከተማ አስተዳደር ፖሊስ አባል ነኝ። ትራፊክ ፖሊስ ነኝ። ኦኬ። ለዚህ አሁን ከዚህ ከተማ ውስጥ ነው። ያው ዛሬ ገበያ ቀን ነው። ባጃጅም ህዝብም መኪናም በጣም አሁን ውጥረት ላይ ነው። ያ ስለዚህ ይሄን ስለተሰ ስለተሰ በጣም አመሰግናለሁ። እኛም ዝም ብለን የፍቅራችንን እንግለጽ ብለን ነው። ምክንያቱም ያው ዛሬ ገበያ ቀንም እስከሆነም እያየን ነው ግርግሩን። በዚህ ማለም በዚህ ፀሐይም ብርዱንም ምንም ሳትሉ ህዝብን እያገለገላችሁ ነው፣ እኛንም እያገለገላችሁን ስለሆነ በትንሹ ፍቅራችንን እንግለጽ ብለን ነው። እግዚአብሔር ይባርካችሁ። የተባረኩ አሜን። እግዚአብሔር ይባርካችሁ። እሺ፣ ሌላው ትንሽ መጠየቅ የምፈልገው ጥያቄ አለና ምን ያህል አመት አገለገሉ በፖሊስ ቤት ወይም በትራፊክ እንትን? በፖሊስ ቤት 18 አመት አገልግያለሁ። 18 አገል በትራፊክ ላይ በፖሊስ ላይ 18 አመት አገልግያለሁ። ግን በትራፊክ ላይ 3 አመት አገልግያለሁ። 3 አመት ነው። ግን በአጠቃላይ 18 አመት አገልግያለሁ። እሺ፣ ትንሽ ምን የገጠመው ነገር የለም? የገጠመው ነገር ብዙ ነገር አለ። መጀመሪያ የክልሉ የደቡብ ክልል ፖሊስ አድማበት ና ፖሊስ ነበር። ኦኬ። ከዛም ደራሼ ግዳጅ ላይ ሄደን ነበር። ግዳጅ ላይ ብዙ ውጥግጥ ነበር፣ ብዙ ችግርም ነበር። ብዙ ለሰው አገልግሎት እየሰጠን በእኛ ላይ አደጋ ደርሶ ነበር። ከዛም የተነሳ እንደውም ብዙ ተሰቃይቼ ከዛም በኋላ ነው ወደ ህዝብ ፖሊስ የተቀላቀልኩት ከተመጣሁ በኋላ ማለት ነው። በጣም እንትን ብዬ ነበር። እግዚአብሔር አምቶት ለዛሬ አብቅቷል። ዛሬ ደርሻለሁ ማለት ነው። እግዚአብሔር ጥበቃ ደርሶ ማለት ነው። አሜን። ስለዚህ በእግዚአብሔር ጥበቃ ይሄን ደርሻለሁ። በድጋሚ በጣም ነው የምናመሰግነው እኛን ስለምታገለግሉን፣ ህዝብን ስለምታገለግሉ ፈጣሪ ይባርክልን። እግዚአብሔር ባርኮት እናንተንም እናንተንም ስራውንም ህዝቡንም እናንተንም እግዚአብሔር ባርክ። አሜን። እሺ፣ እናመሰግናለን። እሺ ውድ ቤተሰቦቼ አሁንም እንደምትከታተሉን ብዙ ሰዎችን ህዝብ የሚያገለግሉ ትራፊክ ፖሊሶችን ዙር ዙር ብለን ከነሱ ጋርም ቆይታ እናደርጋለን። አሁን ከተማ ውስጥ የነበረውን ልናሳያችሁ ነው። ደንብ ሊያስከብሩ እየሄዱ ነው። እነሱን ጋርም እስቲ ሮጥ ሮጥ ብለን እንጠይቃቸዋለን። ተከተሉን። እንዴት ናችሁ? ሰላም ነው? ታገለግሉ እናመሰግናለን እያልን ነው። ህዝብን ስለምታገለግሉ እናመሰግናለን። በየትኛውም ቀን ህዝብን ስለምናገለግል ህዝቡ ግራ ቀኙን ይዞ ትርፍ እንዳይጫን ባለ ሶስት እግር ባጃጅ አሁን እየሰጠን ባለነው ልክ ሁሉም ሰው ከህግ አካል ጎን ጋር ሆኖ ለህግ አካል ድጋፍ እንዲሰጥ እናመሰግናለን። በድጋሚ ለእኛ ደህንነትም ስለምትቆሙ እጅግ አድርገን እናመሰግናለን። እናም እናመሰግናለን ስለጠየቃቸው። እሺ፣ መልካም ጊዜ። ህዝብን ስለምታገለግሉ እጅግ አድርገን እናመሰግናለን። ያው እኛም ስለጠየቃችሁ በጣም እናመሰግናለን። ኦኬ። እሺ፣ ስምህን አስታውቅልኝና። ስሜ ሳጅን ደሳለኝ ይሌ ይባላለሁ። ህዝቡን ለማገልገል ቀንም ቢሆን ሌሊት ህዝቡን እናገለግላለን። የህዝብ ጥቅም እናስቀድማለን። የህዝብ ጥቅም እናስቀድማለን። ወንጀል በመከላከል ዙሪያም በትራፊክ ፍሰት ቁጥጥርን ጋም ከሌላም ተደራጅ ስራዎችም ጋር ተያይዞ ባለው ጉዳዮች ላይ ህዝቡን የህዝብ ጥቅም እናስቀድማለን። በዛ ልክ ነው ስራው። በዛ በምንሰራበት ህዝቡ የኛ ድጋፍ እንዲሆንም የጋራ ስራ ስለሆነ ህዝቡን ለኛ ድጋፍ እንዲሰጥ እና ከህዝብ ጋር የጋራ ስራውን ለመስራት ህዝቡ የኛን ድጋፍ እንዲሆን እያስተማረም ነው። ህዝቡም የኛ ድጋፍ እንዲሆን በድጋሚ ለማሳሰብ እንፈልጋለን። በመቀጠል በትራፊክ ፍሰት ቁጥጥር ላይ የጀመርናቸው ጥሩ ስራዎች አሉ። ያን እያስቀጠለን ስለሆነ በዚህ ላይ ህዝቡም በዛው ከኛ ጎን ሆኖ
እንድተባበርልኝ ጭምር ለማሳሰብ እወዳለሁ። አመሰግናለሁ። እኛም እናመሰግናለን። ውድ ቤተሰቦቼ የትራፊክ ፖሊሶችን ዞር ዞር ብለን እያመሰገንን ነው። አሁንም ብዙ ቦታ ዞር ዞር ብለን እንሄዳለን። እናመሰግናቸዋለን። በሉ አሁን ተከተሉኝ። ውድ ቤተሰቦቼ እስካሁን ያለው ቪዲዮ ይሄን ይመስል ነበረ። ውድ ተመልካቾቼና ውድ ቤተሰቦቼ እስካሁን አሳይቻቸዋለሁ፣ የተወሰነም ትራፊኮችን ለማውራት ሞክሬያለሁ። ምንም ላደርግ አልችልም፣ ብዙ ትራፊኮችንም አውርቻቸዋለሁ። ለእናንተ በቪዲዮ ባሊዝም አመስግኛቸዋለሁ፣ ውሃም ሰጥቻለሁ፣ የአቅሜን አድርጌያለሁ። ለእነሱ ከዚህ በላይ ይገባቸዋል። እኛንም ያገለገሉ ነው፣ በህግም በጸጥታም እያስከበሩነት። ምን ብዬ መግለጽ እንዳለብኝ አላቅም። ውድ የእናውጋ ከናሁም ተመልካችና ቤተሰቦቼ ይህ ቻናል ለብዙዎች እንዲደርስ ላይክ፣ ሼር፣ ሰብስክራይብ በማድረግ አጋርነቱን ይግለጹ። እስካሁን የነበረ ቪዲዮ ይሄን ይመስል ነበረ። ቀጣይ ሌላ ቪዲዮዎችን ይዤ እመጣለሁ። መልካም ቆይታ፣ መልካም ጊዜ ይሁንላችሁ። አመሰግናለሁ።